ሰላም ሰላም የተከበራችሁ ክቡራትና ክቡራን ተመልካቾቻችን ሰላም ለእናንተ ይሁን ይያል ይህ በግቢ ተማሪዎች ተዘጋጅቶ ወደ እናንተ የሚደርስላችሁ የኛ የተሰኘ የቤተሰብ ጨዋታ ነው ማለት ነው። እዚህ ጨዋታ ላይ መሳተፍ ለምትፈልጉ ሁሉ በመጀመሪያ የዩቲዩብ ቻናላችን ኢትዮ ሾውስ ኤንድ ቫይን በሚል ገብታችሁ ላይክ ሼር ኤንድ ሰብስክራይብ በማድረግ ከወዲሁ እንድትተባበሩ ስንል እንጠይቃለን። አሁን በሁለት ቤተሰቦች መካከል የሚደረገውን ጨዋታ እናያለን ማለት ነው። የመጀመሪያው ቤተሰብ የኮሮና ቤተሰብ ሲሆን ቀጣይ ቤተሰብ ደግሞ የኢቮላ ቤተሰብ ነው። ስለዚህ እነዚህ ሁለት ቤተሰቦች የሚያደርጉትን ትግልና ፍጥጫ ከወዲሁ እንድትከታተሉ ስንል በአክብሮት ጠይቃለሁ። ከፕሮግራሙ ጋር ተማሪ ሀብታም ጉላት ነኝ። ዘና በሉ ፈታ በሉ። ማንኛውም አስተያየትና ጥቆማ ካለዎት በዩቲዩብ ቻናላችን ኢትዮ ሾውስ ኤንድ ቫይን በሚል ገብታችሁ እንድታደርሱ። ክቡራን ተመልካቾቻችን ከዚህ በመቀጠል ደግሞ እያንዳንዱ ቤተሰብ ራሳቸውን ያስተዋውቁልናል ማለት ነው። እስኪ ከዚህ ጀምር። አዱ ወይም አስማት እባላለሁ። የአምስተኛ ዓመት የኮንስትራክሽን ቴክኖሎጂ ተማሪ ነኝ። አመሰግናለሁ። ያው እንደሚታወቀው ተማሪ አዱ ተመራቂ ተማሪ ነህ። ስትመረቅ ማድረግ የምትፈልገው ነገር ምንድነው? ያው እንግዲህ ተመራቂ ተማሪ እንደመሆኔ መጠን ከተመረቄ ከወጣሁ በኋላ ምናልባት እድሉን ካገኘው የወደቀውን ኮንስትራክሽን ከፍ የማድረግ እድሉ ከተሰጠኝ እሱ ጋር ፎከስ አድርጌ መስራት ፈልጋለሁ። አመሰግናለሁ ተማሪ አዱ። እሺ ያ ተማሪ አደራጁ እባላለሁ። ያ ጂሲ ነኝ 2008 ባች እና ያ ተማሪ አደራጁ አልፎ አልፎ ቴዲ ግቢ ይታያል የሚል ወሬ አለና ስለዚህ ምን ነገር ትላለህ? አዎ ትክክል ነው። በህይወት ስትኖር ዘና ማለት አለብህና ያው ለመዝናናት ጊዜ ይሰጣሉ። ለዛ ነው ቴዲ ግቢ የሚከሰተው። አመሰግናለሁ። እሺ ቃል ኪዳን ታደሰ እባላለሁ። ፊብዚር ኮተም። እሺ አመሰግናለሁ ተማሪ ቃል ጓደኞችን ለማናገር እንደቻልነው ወይም እንደሞከርነው ቀጣይ አመት አሁን ላይ ያላት ትንሽ ባህሪና የዛኛው አመት የነበራት ባህሪ ትንሽ ይቃል የተለያየ ነው የሚል ወሬ አለና ከዚህ አንፃር ለነሱ የምትይው ነገር ካለ እስኪ። ያው በርጅኔን አፕዴት አድርጌ ነው። ቴንኪ በጣም እናመሰግናለን ቃል። እሺ ተማሪ ሄኖክ ደረጀ እባላለሁ። ፊብዚር ኮተም። እሺ ተማሪ ሄኖክ እናመሰግናለን። ግቢ ውስጥ ማለት የምትታወቅበት የተለየ ነገር አለ? የተለየ ነገር የለኝም። እንደማንኛውም ተማሪ ያው ኖርማል ላይፍ ነው። ተማሪ ሄኖክ ወደ ክላስ ሲገባ ሁሌም አርፍዶ ይገባል የሚባል ሩመር አለ። ምን ትላለህ? ያርባል ተወሬ ነው። እኔ ከማንም ቀድሜ ከፊት ወንበር ነው የምቀመጠው። ቴንኪው እናመሰግናለን። እንደናሹ ይባላሉ። ፊብዚር ኮተም ነው። እሺ አመሰግናለሁ ተማሪ እንዳሹ አምና ከነበረበት ባህሪ ትንሽ ወጣ ያለ ባህሪ አሳይቷል የሚል ወሬም አለ። እስኪ እዚህ ላይ ለተመልካቾች የምትለው ነገር ካለ? ወጣ ያልኩት ምክንያቴ ወጣ ለመሆን ፈልጌ ነው። ለምሳሌ የተለየ ነገር ለመስራት ስለፈለኩ ነው። ለምሳሌ ወክ ማድረግ ቸከሶችን ለመጥበስ ነው አላማዬ። ከዚህ ጋር ተያይዞ ደንዳሾ ከቤቱ በሚመጣበት ሰዓት ቼክ መጥበስ እንደ አንድ አላማ ወይም እንደ አንድ ሆቢ አድርጎ ነው ከቤቱ የተነሳ ይባላል። እስኪ እዚህ አንፃር የምትለው ነገር ካለ? አዎ ልክ ነው፣ እንደዛ ነው። እናመሰግናለን። ዮርዳኖስ ኮይቶም እባላለሁ ወይም ዋይጂ ፊብዚር ኮተም። ተማሪ ዮርዳኖስ እናመሰግናለን። ስላንቺ ለማጣራት እንደሞከርነው ቴሌግራም ላይ በጣም የታወቀ ቻናል አለሽ፣ ዮካጂ የሚባል ቻናል አለሽና ስለሱ ቻናል እስኪ አንዳንድ ነገር በይ። ያው ቻናሉ አብዛኛው ጊዜ እንትን የሚያካትተው ማለት ነው የሰዎች እንትን የሚያስቅ ነገር አጋጣሚ የምታገኘው አለ እንደዛ ነገሮች ቀርጸን እንትን እንላለን ፖስታለን እና የሚያስቁ ነገሮችም ጽሁፎችም ቪዲዮም ካለ ፕላስ የኛ የራሳችን ደግሞ ዳንስ ምናምንም አለ እና ጆይን አድርጎ በዛ ይቀርብሻል። በባለፈው ፍሎር ላይ ሲወራ ከዮርዲ ቻናል ላይ ኤክስ ቪዲዮ ተጭኖ ተገኝቷል የሚባል ሩመር ነበርና እስኪ ለተመልካቾች የምትይው ነገር ካለ? ውሸት ነው እውነት ነው? ቴንኪው እናመሰግናለን። ከዚህ በመቀጠል ውድድሩን በኮሮና ቤተሰብ እንጀምራለን ማለት ነው። ምክንያቱም ያው ኮሮና እንደምታዩት አሁን ላይ በጣም አነጋጋሪና ከፍተኛ ትምህርት ተቋማት ላይ ይገባል ተብሎ የተጠበቀ ያለ ትልቅ ቫይረስ ነው። ስለዚህ በዚህ ምክንያት ውድድሩን የምንጀምረው በኮሮና ቤተሰብ ነው ማለት ነው። እናመሰግናለን። ቴንኪው። ለመናገር እንደሞከርነው ጥያቄው የምንጀምረው ከኮሮና ቤተሰብ ነው ማለት ነው። ስለዚህ ከዚህ ቤተሰብ ውስጥ የመጀመሪያው ተጠያቂ የሚሆነው ተማሪ ሄኖክ ነው ማለት ነው። ተማሪ ሄኖክ የተሰጡት ጥያቄዎች በ15 ሰከንድ ውስጥ ለመመለስ ትሞክራለህ ማለት ነው። የፍሬሽ ተማሪ ባህሪያቶች? የፍሬሽ ላይብራሪ ማምሳት። የካፌ ተማሪ ባህሪያቶች? ድጌ ማለት ካፌ ማለት። የዩኒቨርሲቲ አስተማሪ ወይም የሌክቸር ባህሪያቶች? የሌክቸር ባህሪያቶች ክላስ መምሰል። እናመሰግናለን ተማሪ ነው። ቀጣዩ ተጠያቂ የሚሆነው ተማሪ ደንዳሾ ወይም ኤፍሬም ነው። የካፌ ተማሪ ባህሪያቶች? በቁምጣና በስሊፐር አይገቡም። የሌክቸር ወይም የዩኒቨርሲቲ አስተማሪ ባህሪያቶች?
በቦርድ መጻፍ አይፈልጉም። የፍሬሽ ተማሪ ባህሪያቶች ፍሬሾችን ማነው ሲኒየሮችን ለመጥመስ ይሞክራሉ። እናመሰግናለን ተማሪ ነው። ቀጣዩ ተጠያቂ ተማሪ ዮርዳኖስ ምርቱ ማለት ነው። የካፌ ተማሪ ባህሪያቶች ለይት መገኘት ጧት። የዩኒቨርሲቲ ተማሪ የዩኒቨርሲቲ አስተማሪ ወይም የሌክቸር ባህሪያቶች ክላስ መደጋገም። የነን ካፌ ተማሪዎች ባህሪያቶች ስለዚህ ይሄን ጥያቄያቸው ይሄን ይመስላል ማለት ነው። አሁን ደግሞ 50 ሰዎች ወዳሉት መልስ እንሄዳለን ማለት ነው። ስለዚህ እነዚህ 50 ሰዎች ተነጋግረው ያወጡት መልስ የካፌ ተማሪዎች ባህሪያት የመጀመሪያው አንደኛው ቁርስ ይበላል፣ ሚል ካርድ ይጠቀማል፣ በሲልቨርና በቁምጣ መግባት አይችልም። የፍሬሽ ተማሪ ባህሪያት ላይብረሪ ያዘወትራሉ፣ ቤተሰብ ይናፍቃሉ፣ ሲኒየር መጥበስ ይወዳሉ። የዩኒቨርሲቲ አስተማሪ ወይም የሌክቸር ባህሪያቶች የሚባሉት ደግሞ ቦርድ ላይ መጻፍ አይወዱም፣ ክላስ አይመቻቸውም፣ ክላስ አመቻቹልኝ ማለት ይወዳሉና ሚኒመም አቴንዳንስ 90% ማለት ይወዳሉ ማለት ነው። ስለዚህ ከነዚህ መካከል የተመለሰ ጥያቄ አለ። በዳኞች በኩል መልሳቸውን ወይም ውጤታቸውን እናውቃለን ማለት ነው። ቴንኪው የኮሮና ቀጣይ ተጠያቂ የሚሆኑት ደግሞ የኢቦላ ቤተሰቦች ናቸው ማለት ነው። ስለዚህ እስኪ ካንተ ልጀምር። የነን ካፌ ተማሪዎች ባህሪያቶች። የነን ካፌ ተማሪዎች ባህሪያት የካፌ ተማሪዎችን ማንቋሸሽ። የሲኒየር ተማሪ ባህሪያቶች። የሲኒየር ተማሪ ባህሪያቶች ክላስ የመቅጣት። የፕሪፓራቶሪ አስተማሪ ባህሪያቶች። ፕሪፓራቶሪ አስተማሪ ባህሪያቶች ዩኒቨርሲቲ ስትገቡ ይሄ ነገር ይገጥማችኋልና መጠንቀቅ አለባችሁ ያስረዳሉ። ቀጣዩ ተጠያቂ ተማሪ አዱ። የነን ካፌ ተማሪ ባህሪያቶች። ቦኖ ቀይሩኝ ይላሉ በብዛት። የሲኒየር ተማሪ ባህሪያቶች። ሲኒየር ተማሪ ያው ፍሬሾችን የመሳደብ ባህሪ አለ። የፕሪፓራቶሪ አስተማሪ ባህሪያቶች። የፕሪፓራቶሪ አስተማሪ ያው የፕሪፓራቶሪ አስተማሪ ባህሪ እንግዲህ እሺ የፕሪፓራቶሪ አስተማሪ ባህሪ ቀጣይ እንደዚህ ልጅነት የለም ይላል እና የተለያዩ ምክሮችን ይሰጣሉ። ቀጣይ ተጠያቂ ተማሪ ቃል። የነን ካፌ ተማሪዎች ባህሪ። የካፌ ተማሪዎች ቁርስ ይዘው ሲሄዱ ምን ነው ካፌ በሆንኩ ይላሉ። የሲኒየር ተማሪ ባህሪ። ሲኒየር ፍሬሽ ተማሪ ጠብስና በእናትህ የሆነች የምትበላ ቺክ አግኝቻለሁ ሳል ላግኘት ምናምን ማለት ያፈሳሉ። የፕሪፓራቶሪ አስተማሪ ባህሪያቶች ማለት ከዚህ በኋላ ሰፊ የሆነ ህይወት ነው፣ በራሳችሁ መኖር ትጀምራላችሁና ከዚህ የከፋ ነገር ስለሚያጋጥማችሁ ማለት ቻሌንጅድ ስለሆነ ራሳችሁን ያው የተሻለ አርጋችሁ ለመሄድ ሞክሩ ይላሉ። ስለዚህ ክቡራን ተመልካቾቻችን ከኢቦላ ቤተሰብ ጋር የነበረን ጥያቄና መልስ ይሄን ይመስል ነበር። አሁን ደግሞ እነዛ 50 ሰዎች ምን አሉ ወደሚለው እንሄዳለን ማለት ነው። እሺ 50 ሰዎች ተነጋግረው ያወጡት መልስ የነን ካፌ ባህሪ የሚባሉት ኮንትራት ይይዛል፣ ቁርስ በእንቅልፍ ይሸውዳል፣ ኮስት ይጠብቃል። የሲኒየር ተማሪ ባህሪያቶች የሚባሉት ደግሞ ፍሬሽ ላይ ሙድ ይይዛሉ፣ ክላስ መቅጣት ያበዛሉ፣ መውጣት ያበዛሉ ናቸው ማለት ነው። ኔክስት ደግሞ የፕሪፓራቶሪ አስተማሪ ባህሪያቶች የሚባሉት የማስተማር ፍላጎታቸው ከፍተኛ ነው፣ ክላስ ሲገቡ ጉድ ሞርኒንግ እና ጉድ አፍተርኑን ማለት ይወዳሉ፣ የቤት ስራ ይሰጣሉ የሚሉት ናቸው ማለት ነው። ስለዚህ ከኢቦላ ቤተሰብ ጋርም ከኮሮና ቤተሰብ ጋርም የነበረን ቆይታ ይሄን ይመስላል ማለት ነው። ልብ ልትሉት የሚገባ ነገር ግን በዚህኛው ሲዝን ወይም በመጀመሪያው ሲዝን የውጤት ማበላለጫ የለም ማለት ነው። ሁለቱም ቤተሰብ ማለትም የኮሮና ቤተሰብም የኢቦላ ቤተሰብም ወደ ቀጣዩ ዙር ያልፋል ማለት ነው። እናመሰግናለን። አሁን ደግሞ የምናልፈው ወደ ሁለተኛው ሲዝን ጥያቄ ነው ማለት ነው። እንግዲህ እንደሚታወቀው የመጀመሪያው ሲዝን ሁለቱም ቤተሰቦች ተሳትፈዋል ማለት ነው፣ የኮሮና ቤተሰብና የኢቦላ ቤተሰብ ማለት ነው። ስለዚህ እዚህ ላይ ምንም ነጥብ አልተያዘም፣ ሁሉም ቡድን ወደ ቀጣዩ ጥያቄ አልፈዋል ማለት ነው። አሁን ደግሞ ነጥብ ወደሚያሰጠው ጥያቄ እናልፋለን ማለት ነው። ይሄም ጥያቄ ምንድነው? የምልክት ጥያቄ ነው ማለት ነው። ስለዚህ ከዚህኛው ቡድን መጀመሪያ ከኮሮና ቤተሰብ ሊያስረዳላችሁ የሚችል አንድ ሰው ትጠቁማላችሁ ማለት ነው። አንድ ሰው እሺ ተማሪ እንዳሹ ተመርጧል። ከዚህም ከኢቦላ ቤተሰብ ሊያስረዳ ወይም ሀሳቡን በትክክል ይገልጻል ብላችሁ የምታስቡት ሰው ካለ አንድ ሰው መጠቆም ትችላላችሁ። እሺ ቃል ኪዳንና ኤፍሬም ወደ መድረክ ተወጥልኛላችሁ ማለት ነው። እሺ ቃል ወደ ስቴጅ ፕሊስ። እሺ ስለዚህ ለቃል የምነግራት ነገር ምንድነው? እዚህ ጥያቄ ላይ የከንፈር እንቅስቃሴ ወይም ድምጽ ማውጣት አይቻልም ማለት ነው። ስለዚህ በጣም አጭር በሆነ በ15 ሰከንድ ውስጥ ቃሉን መናገር አለብሽ ማለት ነው። መጨፈር፣ ክለብ፣ መዝናናት፣ ክለብ መጨፈር፣ ክለብ መዳነስ፣
መስቀል ዳንስ ጨፍሮ መተኛት ካፌ ግቢ መተኛት ከግቢ ወጥቶ ማደር አልጋ ይዞ ማደር እየጨፈሩ ማደር እየተዝናኑ ማደር ደንሶ መተኛት ሰክሮ ወጥቶ ማደር ከግቢ ወጥቶ ማደር ሰክሮ መተኛት ጨፍሮ መተኛት እየሰከሩ መተኛት ከግቢ ወጥቶ ሰክሮ ግቢ ያለ ደንሶ መተኛት ጥያቄው አልተመለሰም ለኢቦላ ቤተሰብ ምን ጠይቀው ሁለተኛው ጥያቄ ምንድነው መዘነት ስቴድ ማሳይ አራዳሙት ፍሬሽ ተማሪ የሚያሳያል ፍሬሽ ተማሪ ሞን ቴንሽን ላይ ሞን ማካበት ከፈተና መልስ ላይብራሪ መልስ ስልክ ማውራት እያሰቡ መሄድ ስልክ መጀንጀን ጅንጀና ሴት ልጅ መጀንጀን ጅንጀና መልሱ ተመልሷል አመሰግናለን መልሱ ተመልሷል የኢቦላ ቤተሰብ ሁለተኛው ጥያቄ መልሷል መልሱ ጅንጀና ነው ማለት ነው ስለዚህ ከአጠቃላይ 50 ማርክ 25 ውጤት አላቸው ማለት ነው እናመሰግናለን የኢቦላ ቤተሰብ ታንኪዩ እናመሰግናለን ታንኪዩ ክቡራን ተመልካቾቻችን አሁን ደግሞ ምን ሄደው ወደ ቀጣዩ ሲዝን ቀጣይ ቤተሰብ ጥያቄ ነው ማለት ነው ስለዚህ ይሄን ጥያቄ የሚጠየቁት የኮሮና ቤተሰቦች ናቸው ማለት ነው ስለዚህ ከነዚህ መካከል ያስረዳል ብላችሁ የምትገምቱትን አንድ ሰው ጠቁሙኝ እሺ ተማሪ ኤፍሬም ነገሩን እንዲያስረዳ ስለዚህ የመጀመሪያው ጥያቄ ለኮሮና ቤተሰብ የሚሆነው መቅሰም ፈተና መኮረጅ ማስኮረጅ መልሱ በትክክል ተመልሷል መልሱ ማስኮረጅ ነው ማለት ነው ስለዚህ የኮሮና ቤተሰብ ከመጀመሪያው ሲዝን 25 ነጥብ አሳክቶ ቀጥሏል ማለት ነው ወደ ቀጣዩ ጥያቄ እናልፋለን ለኮሮና ቤተሰብ ቀጣዩ ጥያቄ የሚሆነው አሳ መሳሰብ ኪሲ በክተራ መልሱ በትክክል ተመልሷል ስለዚህ የኮሮና ቤተሰብ ሁለተኛውን ጥያቄ በትክክል ተወጥቷል ማለት ነው ከተሰጣቸው 50 ፖይንቶች መካከል ሙሉ 50 ፖይንቶችን በማግኘት የዛሬ ውድድራችን አሸናፊ ሆናል ስለዚህ ውድድር ወይም መኪና አይደለም ማለት ነው ስለዚህ ለእያንዳንዳቸው የአንዳንድ ወር የላውንች ኮንትራት እንዲከፈላቸው ሴኔቱ ወስኗል ማለት ነው እናመሰግናለን በጣም እናመሰግናለን መልካም ቀንላችሁ ቴንኪው እናመሰግናለን ከፕሮግራሙ ጋር ተማሪ ሀብታሙ ጉላት ነበርኩ ከባልደረቦች ጋር ተማሪ አሌክስ በካሜራው ተማሪ ብርሃኑ ኃይሌ በካሜራው ተማሪ ቢኒያም ገለቱም በካሜራው ሲተባበሩ ነበር